አስተማሪያን መራያን እንደምን ሰንብታችኋል ውድ የአሃዝ ቤተሰቦች ተከታታይነት ባለው የልሳነ ግዕዝ ትምህርታችን ለዛሬ በአማርኛው ይህ ይህቺ ያ ያቺ እነዚህና እነዚያ የሚሉ ተውላጠ ስሞችን በግዕዝ ቋንቋ እንዴት መጠቀም እንደምንችል እንመለከታለን። መልካም ቆይታ። ከላይ የተከስናቸው ቃላት በግዕዙ አስተማሪያን መራህያን በፈረንጃፍ ደግሞ demonstrative pronouns ሲባሉ ሰዎችንና ነገሮችን ለማመልከት በተለየ በተናጋሪውና በሚነገርለት ነገር ወይም ሰው መሐከል ያለውን የቦታና የጊዜ ርቀት ባገናዘበ መልኩ ለመግለጽ ያግዙናል። ቀጥታ የሆነው የግዕዝ ትርጓሚያቸው እንደሚከተለው ነው። ዝንቱ ይህ ማለት ሲሆን ቀረብ ላለ ነገርና ለተባት ጾታ ነጠላ ቁጥር እንጠቀማለን። ዛቲ ይህቺ ማለት ሲሆን ቀረብ ላለ ነገርና ለእንስታይ ጾታ እንጠቀማለን። ዝኩ ዝስኩ ዝክቱ ያ ማለት ሲሆን ለተባት ጾታ ራቅ ላለ ነጠላ ቁጥር እንጠቀማለን። እንታክቲ እንትኩ ያቺ ማለት ሲሆን ለእንስታይ ጾታ ራቅ ላለና ለነጠላ ቁጥር እንጠቀማለን። እሉ እሉንቱ እነዚህ ማለት ሲሆን ለተባታይ ጾታ ብዙ ቁጥር እና ቀረብ ላለ ነገር እንጠቀማለን። እላ እላንቱ እነዚህ ማለት ሲሆን ለእንስታይ ጾታ ለብዙ ቁጥር ቀረብ ላለ ነገር እንጠቀማለን። እልኩ እልክቱ እነዚያ ማለት ሲሆን ለተባታይ ጾታ ብዙ ቁጥር ራቅ ላለ ነገር እንጠቀማለን። እልኮን እነዚያ ለእንስታይ ጾታ ለብዙ ቁጥር ራቅ ላለ ነገር የምንጠቀማቸው ናቸው። የሚከተሉትን ምሳሌዎች እንመልከት። ወደ ግዕዝ ቋንቋ መቀየር። ሀ ይህ ሰውዬ። ሰውዬ በግዕዝ ብእሲ ይባላል። ይህ ደግሞ በግዕዝ ዝንቱ ማለት ነው። ስለዚህ ይህ ሰውዬ በግዕዝ ዝንቱ ብእሲ ይሆናል ማለት ነው። ለ እነዚያ እህቶች። እህቶች በግዕዝ አሃት ነው። እነዚያ በግዕዝ እልኮን ወይም እልክቶን ነው። ስለዚህ እነዚያ እህቶች በግዕዝ እልኮን አሃት ወይም እልክቶን አሃት ይሆናል ማለት ነው። ጥቂት ምሳሌዎችን እንደዚህ አየን። በሌላ ጊዜ በሌላ የግዕዝ ትምህርት እስከምንገናኝ መልካም ጊዜ መልካም ቆይታ።